ሌላ ከፍተኛ ውዝግብ ውስጥ የከተታት ክስተት ከሰሞኑ እየተስተናገደ ነው። የልዩ ኃይሎች ትጥቅ መፍታትን የተመለከቱ ሰፋ ያሉ መረጃዎች ይዘናል። ከሁሉ አስቀድመን ለሀገራችን ሰላምና መረጋጋትን ተመኘን። ሰላም ጤና ይስጥልን። ከፈታ ዕለተ አርብ የረፋድ መረጃ ላይ ነን። መረጃዎቹን በቅድሚያ እናስተዋውቅ። ከአማራ ልዩ ኃይል ትጥቅ አፈታት ጋር በተያያዘ በክልሉ ውጥረቶች ነግሰዋል። የፌዴራሉ መንግስት ጉዳዩን እንዲወጣ የመከላከያ ኃይልን ወደ ክልሉ አሰማርቷል። ድርጊቱን የተቃወሙ እንደ ቆቦ ባሉ አካባቢዎች መንገድ በመዝጋት ተቃውሞ አሰምተዋል። ልዩ ኃይሉን ትጥቅ የማስፈታቱ ጉዳይ ላይ ተቃዋሚ ፓርቲዎች መግለጫዎችን እያወጡ ሲሆን ኢዜማ ሂደቱን እንደሚደግፍ ገልጿል። ሆኖም በድብቅና በጥድፊያ የአማራን ልዩ ኃይል ማፍረስ ግን ዋጋ ያስከፍላል ሲል ተሰምቷል። መንግስት በዝምታ ይዞ ሲከውን የነበረውን ጉዳይ ማምሻውን በይፋ አሳውቋል። ልዩ ኃይሎችን ወደ ሌሎች መዋቅሮች እያስገባው ነው ሲል ተናግሯል። በጉዳዩ ዙሪያ ሰፋ ያለ ዘገባ ይዘናል። የአንዲት ጋዜጠኛ እስር እጅጉን እያነጋገረ ነው። እስሩ ሲፈጸም በራሷ ስልክ የተቀረጸው ድምፅ በማኅበራዊ ሚዲያ ተሰራጭቷል። የምንመለከተው ይሆናል። በኦሮሚያ ከአዋሽ ወደ ወለንጪቲ ከተማ ሲጓዙ የነበሩ 15 አሽከርካሪዎች በታጣቂዎች መታገታቸውን የተመለከተ መረጃም አለን። እንዲሁም የኦሮሚያ ክልል ፖሊስ በሰው ግድያ የጠረጠራቸውን የነቀምቴ ከተማ ከንቲባ ማሰሩን ከመረጃው እናክላለን። መንግስት የበጀት ጣሪያን ማስቀመጡ ታወቀ። ብርም ብድርም የለም። ዘንድሮ ወገብ ጠበቅ እያለ መሆኑን ከመረጃው ይዘናል። ግብፃዊ ባለሙያ የአራተኛው የግድቡ ሙሌት እስከ ዛሬ ከነበሩት ይበልጣል ማለቱ ግብጾችን ማስጨነቁንም የተመለከተ መረጃ ይዘናል። ቆይታችሁን ከፈታ ጋር እንድታደርጉ በአክብሮት እንጋብዛለን። በፈታ የሚለቀቁ ሀገራዊና ዓለም አቀፋዊ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ፣ ለሌሎችም ያጋሩ እያልን አሁን በቀጥታ በዕለቱ ወዳዘጋጀንላችሁ የረፋድ መረጃ በቀጥታ እንሰራለን። የአማራ ኃይል ትጥቅ አፈታት ጉዳይ በክልሉ ከባድ ውጥረት ፈጥሯል። የቆቦ ህዝብ መንገድ ዘግቷል። ከልዩ ኃይል ትጥቅ አፈታት ጋር በተያያዘ በአማራ ክልል በርካታ አካባቢዎች ውጥረቶች ነግሰዋል። ትላንት ውሎውን ሲወጡ የነበሩት መረጃዎች የአማራ ልዩ ኃይል በርከት ብሎ በሚገኝባቸው አካባቢዎች መከላከያ ሰራዊት እንዲሰማራ የተደረገ በመሆኑ ውጥረቱ ንሮ ታይቷል። መንግስትም ማምሻውን በኮሚኒኬሽን መስሪያ ቤቱ በኩል ባወጣው መግለጫ ከልዩ ኃይሎች ትጥቅ አፈታት ጋር በተያያዘ የመከላከያ ሰራዊት ስምሪት ወስዷል ብሏል። ከስፍራው እየወጡ ያሉ መረጃዎች እንዳመለከቱት ከሆነ ልዩ ኃይል ከአካባቢው መልቀቅ የለበትም፣ እንደዚሁም ትጥቅም ያለ ጊዜው ሊፈታ አይገባም ያሉ የቆቦና አካባቢው ነዋሪዎች ዋናውን መስመር የዘጉ መሆኑ ታውቋል። በዚህ ዙሪያ በመንግስት በኩል የተባለ ነገር ባይኖርም እስካሁን ባለው ሁኔታ ከፌዴራሉ መንግስት መግለጫ ውጪ ጉዳዩ በቀጥታ የሚመለከተው የአማራ ክልላዊ መንግስት ምነው ድምፁ ጠፋ የሚሉ ጥያቄዎች ጎልተው እየተሰሙ ነው። በተለያዩ ሚዲያዎች መረጃዎችን ለማግኘት ጥረት ተደርጎ በተዋረድ ያሉ የልዩ ኃይል አመራሮች ስልካቸው አለመስራቱ እየተገለጸ ነው። በትላንትናው ዕለት ከአላማጣ ወደ ወልዲያ መስመር፣ ከባህር ዳር ወደ ጎንደር፣ ከጎንደር ደብረ ታቦር፣ ከባህር ዳር ደብረ ታቦር ያሉት መስመሮች አገልግሎት የሚሰጡበት ሁኔታ እንዳልነበር ከስፍራው እየወጡ ያሉ መረጃዎች አመልክተዋል። የፌዴራሉ መንግስት የክልል ልዩ ኃይልን በተለያዩ የጸጥታ መዋቅሮች የማካተት ውሳኔና የተግባር እንቅስቃሴ በጥናት ላይ ተመስርቶ እየተከናወነ ነው በማለትም ሆኖም በአማራ ክልል በሚገኙ የተወሰኑ የልዩ ኃይል ክፍሎች ውስጥ በአንድ በኩል የመልሶ ማደራጀት ስራውንና ዓላማውን በአግባቡ ባለመረዳት፣ በሌላ በኩል የጥፋት አጀንዳ አራጋቢዎች ሆን ብለው በሚነዙት የሐሰት ወሬ በመጠለፍ ሂደቱን የሚያውኩ ተግባራት ታይተዋል በማለት በአማራ ክልል ባለው ትጥቅ የማስፈታት እንቅስቃሴ ተግዳሮት የገጠመ መሆኑን አመልክቷል። በሌላ በኩል ትጥቅ የማስፈታቱ እንቅስቃሴ እየታየ ያለው በአማራ ክልል ነው። ምነው አማራው ላይ ብቻ ሌሎቹስ የሚለው ጥያቄ ጎልቶና ተደጋግሞ እየተነሳ ሲሆን በመንግስት በኩል ትጥቅ የመፍታቱ ሂደት በሁሉም ክልሎች እየተከናወነ ያለ ነው፣ በአማራ ክልል ብቻ የሚከናወን ተደርጎ የሚናፈስብኝ ወሬ ሂደቱን ለማደናቀፍ በሚፈልጉ ኃይሎች ነው ሲልም ኮንኗል። በእርግጥ አሁን ባለው ሁኔታ በተለይ በአማራ ክልል ባለው ልዩ ኃይሉን ትጥቅ የማስፈታት እንቅስቃሴ ነገሩ በሩጫ ያለበቂ ምክክርና መተማመን እየተካሄደ በመሆኑ የልዩ ኃይሉ አባላት ከነሙሉ ትጥቃቸው ወደ ህቡ የትጥቅ እንቅስቃሴ እንዲገቡ በማድረግ ሀገሪቱ ወደ ሌላ ዙር ጦርነት እንድትገባ ሊያደርጋት ይችላል በማለት ስጋታቸውን አብዝተው የሚገልጹም አሉ። የዚሁ ስጋት ተጋሪ የሆነው የአማራ ብሔራዊ ንቅናቄ አብን ትላንት ማምሻውን ከዚሁ ጋር በተያያዘ ባወጣው መግለጫ ይህን ኃይል ያለበቂ ዝግጅት፣ ውይይት፣ የጋራ መግባባትና መተማመን ሳይደረስ በድንገትና ያለበቂ የጸጥታ ዋስትና ለማፍረስ መንግስት ያሳለፈ ውሳኔና ውሳኔውን ለማስፈጸም እየሄደበት ያለው መንገድ ኃላፊነት የጎደለውና ዳፋው በአማራ ክልል ብቻ ሳይወሰን በአገር አቀፍ ደረጃ ከፍተኛ አለመረጋጋት የሚፈጥር ክልሉንና ሀገራችንን ኢትዮጵያ ወደ ሌላ የቀውስ አዙሪት የሚከት አደገኛ አካሄድ መሆኑን ፓርቲያችን የአማራ ብሔራዊ ንቅናቄ ለገዢው ፓርቲ፣ ለፌዴራሉ መንግስት፣ ለአማራ ብሔራዊ ክልላዊ መንግስት እንዲሁም ለሁሉም ክልሎች መስተዳደሮች በጥብቅ ለማሳሰብ ይወዳል በማለት አብን የፌዴራሉ መንግስት የአማራ ልዩ ኃይልን ትጥቅ የማስፈታት እንቅስቃሴ በጥብቅ ተቃውሟል።
በሌላ በኩል ኢዜማ ልዩ ኃይል ትጥቅ ማስፈታቱን እንደሚደግፍ ገለጸ። በድብቅና በጥድፊያ አማራ ልዩ ኃይል ማፍረስ ግን ዋጋ ያስከፍላል አለ። የክልል ልዩ ኃይሎች በፌዴራል መንግስት የጸጥታ እዝ ስር እንዲገቡ መደረጉ ተገቢም ልክም ነው ሲል ኢዜማ ገለጸ። ባለፉት ጥቂት የማይባሉ ዓመታት ከህጋዊ አሰራር ውጪ እንዲቋቋሙ የተደረጉ የክልል ልዩ ኃይሎች በፌዴራል መንግስት የጸጥታ እዝ ስር እንዲገቡ መደረጉ ተገቢም ልክም ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። ኢዜማ ትላንት መጋቢት 28 2015 ምሽት ላይ የመንግስት ኮሚኒኬሽን አገልግሎት የሰጠውን መግለጫ አስመልክቶ ባወጣው መግለጫ የክልል ልዩ ኃይሎችን ወደ ፌዴራልና የክልል ህጋዊ የጸጥታ መዋቅር ውስጥ የማስገባት በጎ ጅምር አላስፈላጊው ጅምብር ፈጥሮ ሌላ ሀገራዊ አደጋ እንዳይጋብዝ ጥንቃቄ ያስፈልጋል ብሏል። ውሳኔው በእርግጥም ከመዘግየቱ በስተቀር ተገቢነቱ ላይ ጥያቄ ሊነሳበት አይገባም ያለው ፓርቲው ባለፉት ጥቂት የማይባሉ ዓመታት ከህጋዊ አሰራር ውጭ እንዲቋቋሙ የተደረጉ የክልል ልዩ ኃይሎች በፌዴራል መንግስት የጸጥታ እዝ ስር እንዲገቡ መደረጉ ተገቢም ልክም ነው ብሏል። ፓርቲው የዘውግ ፖለቲካ ነጸብራቅ የሆኑ የክልል ልዩ ኃይሎች እየፈጠሩ ከነበረው ሀገራዊ አደጋ አንጻር ከስመው ወደ ህጋዊ የጸጥታ መዋቅር ውስጥ እንዲገቡ በተለያዩ የትንታኔ ሰነዶቹና በምርጫ ክርክር መድረኮች ጭምር ሲሟገት እንደነበር አስታውሷል። የዚህ አቋሙና ስጋቱ ትክክለኛነት የትግራይ ልዩ ኃይሎች የኢትዮጵያ መከላከያ ሰራዊት ላይ በከፈቱት ጦርነት በገሃድ መረጋገጡንም ገልጿል። ለአንድ ዘውግ ወይም ክልል ብቻ ጠባቂ ሆኖ የሚቋቋም ልዩ ኃይል አገርና ህዝብ ላይ አደጋ እንደሚፈጥር የታየው በትግራይ ክልል ታጣቂዎች ብቻ ሳይሆን በሁሉም የሀገራችን አካባቢዎች ተመሳሳይ ዝንባሌ እየተስተዋለ መሆኑንም ኢዜማ ጠቁሟል። በአስተዳደር ወሰን ይገባናል ጥያቄ መነሻ የኦሮሚያ፣ የሶማሌ፣ የአማራ፣ የሲዳማ፣ የአፋርና የቤንሻንጉል ልዩ ኃይሎች አንዳቸው ከሌላኛቸው ጋር መጋጨታቸው የአደባባይ ሚስጥር ነው ያለው ፓርቲው፣ ይህ ሁኔታ አሁንም ድረስ በአንዳንድ ክልሎች መካከል እየቀጠለ ነው። ይህም ንጹሐን ዜጎችን ከመጉዳቱን ባሻገር የአገር ሉዓላዊነት ላይ አደጋ ደቅኗል ብሏል። በመሆኑም ከህግ አግባብ ውጭ በአንድ ክልል ወይም ዘውግ ጠባቂነት የተቋቋሙ የክልል ልዩ ኃይሎች ከስመው በህጋዊ የጸጥታ መዋቅር ስር መጠቃለላቸውን የምንደግፈው ተገቢ ውሳኔ ነው ሲልም ኢዜማ አቋሙን አስታውቋል። ኢዜማ በመግለጫው የክልል ልዩ ኃይሎች ወደ ህጋዊ ጸጥታ መዋቅር ስር መግባታቸውን ከልቡ የሚደግፈው ውሳኔ መሆኑን የገለጸ ሲሆን አተገባበሩ ፈንጅ የማምከን ያህል ከፍተኛ ጥንቃቄ እንደሚፈልግ ግን ለሚመለከታቸው የመንግስት አካላት ሁሉ አጽንኦት ሰጥቶ አሳስቧል። በተለይም በኢትዮጵያ ስር ከሰደደው የዘውግ ፖለቲካ ጡዘት አኳያ አፈጻጸሙ በተጠና መልኩ መሆን እንዳለበት ገልጿል። እንደ ምሳሌም በቅርቡ ከአሸባሪነት መዝገብ እንዲፋቅ የተደረገው የህወሓት ቡድን በሚቆጣጠራቸው መገናኛ ብዙሃን በኩል በአሁኑ ወቅት በአማራ ክልል ስር ያሉ አካባቢዎችን ስለማስመለስ እንደሚሰራ በስፋት እያስተጋባ ባለበት በዚህ ወቅት ይህንን ውሳኔ በጥድፊያና በድብቅ ተግባራዊ ለማድረግ መሞከር አደገኛ ውጤት እንደሚያመጣ የፌዴራል መንግስት ሊገነዘበው ይገባል ብሏል። ህወሓት የታጠቃቸውን መሳሪያዎች መፍታቱ በግልጽ ባልታወቀበት ሁኔታ የትግራይ አዋሳኝ ክልሎች ዳግም የመወረር ስጋት ቢያድርባቸው የሚያስወቅስ አይደለም። ስለዚህም የውሳኔውን አፈጻጸም ቅደም ተከተል በተመለከተ ጥንቃቄ መደረግ እንዳለበት ኢዜማ አሳስቧል። በቀጣይ መረጃችን በወለንጪቲ ከተማ አቅራቢያ 15 አሽከርካሪዎች በታጣቂዎች ታገቱ። አምስቱ አሽከርካሪዎች ከቆይታ በኋላ ተለቀዋል። በኦሮሚያ ክልል ከትላንት በስቲያ ማክሰኞ ከአዋሽ ወደ ወለንጪቲ ከተማ ሲጓዙ የነበሩ 15 አሽከርካሪዎች በታጣቂዎች መታገታቸውንና አምስቱ በስተኋላ መለቀቃቸውን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታወቀ። የቀሩትን አሽከርካሪዎች ለማስለቀቅ የጸጥታ አካላት ኦፕሬሽን መጀመራቸውን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃን ይዘሩ ለኢትዮጵያ ኢንሳይደር እንደገለጹት አሽከርካሪዎቹ ባልታወቁ ታጣቂዎች የታገቱት ከትላንት በስቲያ ማክሰኞ መጋቢት 26 2015 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ውስጥ በምትገኘው ወለንጪቲ ከተማ አቅራቢያ ነው። ከአዲስ አበባ በ117 ኪሎ ሜትር ርቀት ላይ በምትገኘው ወለንጪቲ ከተማ አቅራቢያ የታገቱት እነዚሁ አሽከርካሪዎች ማዳበሪያና ስኳር እያጓጓዙ እንደነበር የጠቆሙት አቶ ብርሃኔ የተወሰነው ጭነት በታጣቂዎቹ መዘረፉን ተናግረዋል። ታጣቂዎቹ አሽከርካሪዎቹን ወዳልታወቀ ቦታ መውሰዳቸውን የገለጹት ፕሬዝዳንቱ ተሽከርካሪዎቹ ከእገታው በኋላም በቦታው ቆመው መታየታቸውን አስረድተዋል። በአሽከርካሪዎቹ ላይ እገታ መፈጸሙን ለኢትዮጵያ ኢንሳይደር ያረጋገጡት የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር አስተባባሪ አቶ አብዱራሂም መሐመድ ተሽከርካሪዎቹ ከእገታው ቦታ መነሳታቸውን ተናግረዋል። የተሽከርካሪዎቹ ባለንብረቶች የባለቤትነት ማረጋገጫቸውን በማሳየት ከቦታው እንዲነሱ ማድረጋቸውንም አያይዘው ጠቅሰዋል። አቶ ብርሃኔ በበኩላቸው ከትላንት በስቲያ ከታገቱት ውስጥ አምስቱ የኦሮሚያ ክልል የመንግስት የልማት ድርጅት ሆነው ገዳ ትራንስፖርትና ሎጂስቲክስ ማህበር አሽከርካሪዎች መሆናቸውን የተናገሩት እነዚህ አሽከርካሪዎች ከቆይታ በኋላ መለቀቃቸውን፣ ይሁንና በምን አይነት መንገድ እንደተለቀቁ እስካሁን መረጃ እንዳላገኙ አክለዋል። ወደ ቀጣይ መረጃ ስንሻገር የጋዜጠኛዋ እስር እያነጋገረ ነው። በራሷ ስልክ የተቀረጸው ድምፅ በማህበራዊ ሚዲያ ተሰራጭቷል።
የየኔታ ሚዲያ ባልደረባ ጋዜጠኛ ገነት አስማማው የጸጥታ ኃይሎች መሆናቸውን የተናገሩ አካላት በቁጥጥር ስር መዋሏ ትላንት ታውቋል። ትላንትና ማምሻውን የጸጥታ ኃይሎች ነን ያሉ በእስር በሚያወሏት ወቅት ስድብና እንግልት እንዳደረሱባት በስልክ ቅጇ የወጣ መረጃ በእጅጉ እያነጋገረ ይገኛል። ጋዜጠኛዋ ልትታሰር መሆኑን በመረዳቷ ለቤተሰብ ስልክ በመደወል እየሆነ ያለውን የገለጸች ሲሆን የጸጥታ ኃይል ነን ያሉ አካላት እያጨናነቁኝ ነው ስትል በተለያዩ ማህበራዊ ሚዲያዎች በተሰራጨው የስልኩ ጥሪ ቅጂ ውስጥ ተሰምታለች። በቁጥጥር ስር በዋለችበት ሂደት ጋዜጠኛ ገነት አስማማው ለቤተሰቦቿ ስልክ ለመደወል በነበረው ሂደት ውስጥ አለመግባባቶች ተፈጥረው ሁኔታው የተቀየረ መሆኑን የታወቀው ጋዜጠኛ ገነት አስማማው በወቅቱ በጸጥታ ኃይሎች ስትወሰድ ጋዜጠኛ መሆኗን ከፍ ባለ ድምፅ እየተናገረችና ልብ አድርጉልኝም እያለች ነው በጸጥታ ኃይሎች የተወሰደችው። ለምን እንደሚያስሯትና ወዴት እንደሚወስዷት በተደጋጋሚ ስትጠይቅ ጋዜጠኛዋ በስልክ ቅጁ ትሰማለች። አትንኩኝ እያለች በምትጮህበት ወቅት ስልኳን የተነጠቀች ሲሆን የጸጥታ አካላቱ ስልኩ መቅዳት መቀጠሉን ባለመረዳታቸው የነበሩት አጠቃላይ ሁኔታዎች በድምፅ ቀርተው በተለያዩ ማህበራዊ ሚዲያዎች ተሰራጭተው ተሰምተዋል። በድምፁ መጨረሻ የፖሊስ አባሉ ጋዜጠኛዋን ይዞ እየመጣ እንደሆነ ለፖሊስ ጣቢያ ሲያሳውቅም ይሰማል። ክስተቱን ከውጭ ሆነው የታዘቡ ለሚዲያ በላኩት መልእክት የተመለከቱትን የዘገቡ ሲሆን አዲስ አበባ ብስራተ ገብርኤል ቤተ ክርስቲያን አጠገብ ላፍቶ ሞል ከሚገኘው የጋዜጠኛዋ ቢሮ መወሰዷን የገለጹት ከእስሩ በፊት የፖሊስ መኪና ፒካፕ ሞሉ አጠገብ ቆሞ እንደነበር መመልከታቸውን የመሰከሩ ከደቂቃ በኋላ የጸጥታ ኃይሎች ከመኪናው ላይ በፍጥነት ዘለው ወርደው ወደ ሞሉ አቅጣጫ ወደ ውስጥ እንደገቡ ከዛም አንዲት ሴት ልጅን አረንጓዴ ሱሪና ጥቁር ሸሚዝ የለበሰች መልኳ ቀይ የሆነች በካቴና አስረዋት እየገፈታተሩ እንዳመጧት ተናግረዋል። እየጮሁባት እያስጠነቀቋትም እንደነበር ከዛም ወደ መኪናው እንድትጫን እንዳዘዟት እንዴት ልውጣ እጄን በካቴና አስራችሁኝ ስትላቸው ለሁለት ጎንና ጎን ይዟት ፒካፑ ላይ እንደጫኗት የአይን ምስክሮች ለሚዲያ መስክረዋል። ወደ ቀጣይ መረጃችን አለፍ። ፖሊስ በግድያ የጠረጠራቸውን የነቀምቴ ከንቲባ አሰረ። ሌሎች የመንግስት ኃላፊዎችና ሰራተኞችም ታስረዋል። የኦሮሚያ ክልል ፖሊስ በሰው ግድያ የጠረጠራቸውን የነቀምቴ ከተማ ከንቲባ ማሰሩ ተሰማ። የከተማዋ ከንቲባ ቶሌራ ረጋሳ የተባሉ ሲሆን ከንቲባው በግድያ ወንጀል ተጠርጥረው መታሰራቸውን ቪኦኤ ከከንቲባው ቤተሰቦች ሰምቻለሁ ሲል ዘግቧል። ከከንቲባው በተጨማሪ ሌሎች ቁጥራቸው ያልታወቀ የመንግስት ኃላፊዎችና የመንግስት ሰራተኞችን መታሰራቸውን ምንጮች መናገራቸውን ዘገባው አያይዞ ጠቅሷል። ከንቲባውና ሌሎች የመንግስት ባለስልጣናት ታሰሩ የተባለው ማንነታቸው ያልታወቁ ታጣቂዎች በከተማው የብልጽግና ፓርቲ ጽህፈት ቤት ኃላፊ ደሳለኝ በኮንጆን ገድለው በተሰወሩ ማግስት ነው። ከዚህ ግድያ ጋር በተያያዘም ሆነ በአጠቃላይ በኦሮሚያ ክልል በተለያዩ ጊዜያት የሚፈጸሙ ግድያዎችና ዝርፊያዎች ከሲቪሉ ዜጋና ባለስልጣናት በተጨማሪ የብልጽግና ፓርቲንም ትኩረት ሲያደርግ ይስተዋላል። በቀጣይ መረጃችን መንግስት የበጀት ጣሪያን አስቀመጠ፣ ብርም ብድርም የለም እያለ ነው። በግሽበት ወይም ኢንፍሌሽን እንደዚሁም በውጭ ምንዛሬ ጥረት እየተፈተነ የሚገኘው የኢትዮጵያ መንግስት ለበጀት ጠያቂ መስሪያ ቤቶች የበጀት መጠየቂያ ጣሪያን በማስቀመጥ ካሽ የለም ገንዘብ ቆጥቡ ብሏል። 2015 ላይ ሆኖ የመጪውን ዓመት ማለትም የ2016 ዓ ም በጀት እያዘጋጀ ሲሆን በዚህም የፌዴራል መንግስቱ በጀት ጠያቂ መስሪያ ቤቶች የበጀት እቅዳቸውን ጉዳዩ ለሚመለከተው ገንዘብ ሚኒስቴር እያቀረቡ መሆኑ ታውቋል። በውጭና የሀገር ውስጥ ብድር ጫና ውስጥ ያለው መንግስትም የቀጣዩ ዓመትን በጀት እንደባለፉት ዓመታት አድርጋችሁ አታስቡት፣ ገንዘብ የለም፣ መቆጠብ አለብን፣ በገቢው በኩል እንደቀደሙት ጊዜያት የውጭ ብድር ጉዳይ የማይታሰብ ነው በማለት በገንዘብ ሚኒስቴር በኩል ለበጀት ጠያቂ መስሪያ ቤቶች ጠበቅ ያለ መልእክትን ያስተላለፈ መሆኑ ታውቋል። የ2016 በጀት ዓመት በወቅቱ ብድር የምንከፍልበት፣ አዳዲስ የካፒታል ፕሮጀክቶች የማይኖሩበት፣ በመደበኛ በጀት ላይ ከፍተኛ ማስተካከያና ቁጥጥር የምናደርግበት፣ ከውጭ ሊገኝ የሚችልን እርዳታና ብድር በማሰብ ሳይሆን እጃችን ላይ ባለ ሀብት ብቻ እያንዳንዱ መስሪያ ቤት እቅዱን ማዘጋጀት አለበት በማለት ገንዘብ ሚኒስቴር ለባለበጀት መስሪያ ቤቶች ጠበቅ ያለ ማሳሰቢያን የሰጠ መሆኑ ታውቋል። በዚህም ከመንግስት የበጀት ፈሰስን የሚጠይቁ በጀት ጠያቂ መስሪያ ቤቶች እንደ ቀደመው ጊዜ እንደፈለጉ አቅርበው ጨምር ቀንስ በማለት የሚከራከሩ ሳይሆኑ የመጠየቂያ ጣሪያና ገደብ ተቀምጦላቸው በዚያው መሰረት ጥያቄያቸውን የሚያቀርቡ መሆኑን የታወቀው መስሪያ ቤቶች እቅዳቸውን ከፋይናንስ አቅማችን ጋር በተገናዘበ መልኩ ማዘጋጀት አለባቸው። በ2016 በጀት ዓመት መስሪያ ቤቶች በተሰጣቸው የበጀት ጣሪያ መሰረት ብቻ በጀታቸውን ማዘጋጀት አለባቸው በሚል ለበጀት ጠያቂ መስሪያ ቤቶች ጥብቅ መመሪያ የወረደላቸው መሆኑን መረጃዎች እያመለከቱ ነው። በዚህም በጀት ጠያቂ መስሪያ ቤቶች ቢበዛ ከዚህ በላይ መጠየቅ አትችሉም ተብሎ የተቀመጠላቸውን የበጀት ጣሪያ ቅሬታቸውን እያሰሙ መሆኑን የታወቀው። በመጨረሻው ርዕሳችን ግብፃዊው ባለሙያ የአራተኛው የግድቡ ሙሌት እስከ ዛሬ ከነበሩት ይበልጣል ማለቱ ግብጾችን አስጨንቋል። ግብጾች ከሰሞኑ የአባይ ጉዳይ አጀንዳነቱን ወደ ሚዲያቸው መልሰዋል። የታላቁ ህዳሴ ግድብ ለአራተኛ ዙር የውሃ ሙሌት እየተደረገ ያለው ዝግጅትን ተከትሎ አባይ ግድብ አሁን ዋና አጀንዳ ሆኗል።
ግብጾች በዚህ ዓመት ቀድሞ የነበረውን የውሃ ድርሻችን ተነካ የሚለውን አጀንዳ ቀዝቅዘው አባይን ሙሉ በሙሉ መክፈትና መቆለፍ በኢትዮጵያ እጅ ገብቷል ወደሚለው ተሻግረዋል። የግብጽ መከላከያ ከሰሞኑ ከሱዳን ጋር በቀይ ባህር የጋራ የጦር ልምምድ ማድረጉን በዚህ ሳምንት መዘገቡ ይታወሳል። በግብጽ ካይሮ ዩኒቨርሲቲ የመሬት ጥናትና የውሃ ሀብት ፕሮፌሰር የሆነው አባስ ሻራኪ ሙያዊ ብሎ የሰጠው መረጃም የግብጾችን ጩኸት ከፍ አድርጎታል። የሳተላይት ምስሎችን መሰረት አድርጎ ግድቡ በአራተኛ ዙር የሚሞላው ውሃ እስካሁን ከሞላቸው በድምሮ የሚበልጥ መሆኑን መናገሩ ነው ለጩኸቱ መነሻ የሆነው። በባለሙያው የግድቡ የመሃል ግድግዳ 620 ሜትር ከፍ እንደሚል የገመተ ሲሆን የግራ 626 የቀኙ ደግሞ 607 ላይ ይደርሳል ብሏል። ይሄ ግድቡ 17 ቢሊዮን ኪዩቢክ ሜትር ውሃ በአራተኛው ሙሌት እንዲይዝ እንደሚያደርገው ግምት አስቀምጧል። ይህም ባለፉት 3 ሙሌቶች ግድቡ ይዞ ከሚገኘው ቁጥር ጋር ይመጣጠናል። በሌላ አነጋገር ዘንድሮ 2 እጥፍ ውሃ ይይዛል ብሏል። ግድቡ ባለፉት ወራት ከጁላይ ጀምሮ 2 ቢሊዮን ኪዩቢክ ሜትር ውሃ በሁለቱ ማስተንፈሻዎች በኩል መልቀቁንም የተናገረ ሲሆን የግድቡ ግንባታ ገና ለ5ና 6 ዓመታት እንደሚቀጥል ግምት አስቀምጧል። ለዚህ ምክንያቱ የመሃል ግድግዳው አሁን ካለበት ከፍታው በጣም መጨመር ስላለበት ነው ብሏል። ያ ሲሳካ በግድቡ የዲዛይን እቅድ እንደተባለው የ74 ቢሊዮን ኪዩቢክ ሜትር የሚይዝ ግድብ ይሆናል ብሏል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።